ታውቃለህ? አንተን ማጣት ለኔ ከባድ ነገር ነው። ማጣት አልፈልግም ፍቅሬ። እኔም እኮ አንቺን ማጣት አልፈልግም። ነገር ያለው በዚህ ምድር ላይ ያለችው አንድ እናቴና አንተ ብቻ ነህ። እናቴ ማለት ለኔ ያለ አባት ያለ ዘመድ ብቻዋን ወንድም ሴትም ሆነ ያሳደገችኝ። ከሰው ውጭ ያለኸኝ አንተ ብቻ ነህ። አውቃለሁ። ፈጣሪ ይመስገን አንቺን የመሰለ ልጅ ስለሰጠኝ አመሰግናለሁ። እወድሻለሁ። አውቃለሁ ወደፊት አብረን የምንኖርበትን ዘመን እንዴት እንደምናፍቀው። እኔም እንዴት እንደምናፍቀው ብታውቂ። ነይ ትንሽ አሁን እንሂድ እባክሽ። ትንሽ አንቺ ቤቲ ነሽ? አይደለም። እሺ ሄደን እኔ ማን ነኝ እንዴ? እሺ ሄደን ካልሆንሽ ሳምራዊ ማን ሄደን? እሺ ቤቲስ ማን ናት? ሳምራዊትስ? ዱርበሬ ምንም አትደልጂ አታጃጅለኝ። ስም ቆጥቼልሽ ነው። ይሄ ሁሉ ለኔ? አዎ ያንስብሻል። ልጨምርልሽ? እንዴ ይቻላል እንዴ? አዎ እንኳን ተነዛ ነው። እሺ ንገሪኝ። ነው? እሺ ምን ልቀጣ? በቀላሉ ፈታሃል እኮ ምን ልቀጣሽ? ግን የምችለው ነገር እንዳታከብጂ። እሱን ገና እሱን እሺ ቶሎ በይ። እኔ ሀሳቤ እንዳልቀይርሽ ወደኛ ቤት እሺ። አልጨረስኩም። አዝለኝ ትወጣለህ? አዎ አዝለኝ ትወጣለህ። ማሳዘል ሳልችል እዛ እሺ አዝርሻ። እሺ ሌላ ከዛ በቃ እንደውም እንዴ ቸኮሌት እገዛለሁ፣ ግን አዝለኝ ትወጣለህ። እሺ እሱን እናያለን። ከዛ ደግሞ እየሄድን እናወራለን። ጠርፌ ጠራኸኝ? ሶሲ አንዴ የምንልሽ ነገር አለ። እኔ እና አንቺ አብረን መሆን አንችልም። እየቀለድክ ነው? ቤተሰቦቼ የሆነች ልጅ አምጥተው እሷን ካላገባ ብለው ወጥረው ይዘውኛል። እየቀለድክ ነው? ታውቃለህ እንደዛ አይነት ቀልድ ደስ አይለኝም። አይ ሶሲ እየቀለድኩ ቢሆን ምንኛ ደስ ባለኝ። ያልካለው ነገር ግን ታውቀዋል። ያ ሁሉ ነገር እዚህ ጋር በቃ እናቁም ያልከኝ። አዝናለሁ። እንግዲህ ስለነበረን ጊዜ ሁሉ በጣም አመሰግናለሁ። ያ ሁሉ ነገር እዚህ ጋር በቃ ማለት ነው በቃ እንለያይ ያልከኝ ነው። እንደሚከብድሽ አውቃለሁ። እኔም በግድ ነው ራሴን ያሳመንኩት። ስለዛ
ከቤተሰቦች እዛ ስለማትወጣ እንለያይ። አዝናለሁ። ምንም ማድረግ አልችልም። ይቅር በይኝ እንግዲህ። ከሮቤል ጋር ብዙ ደስ የሚሉ ጊዜዎችን አብረን አሳልፈናል። የሚገርመው ነገር እነዛን ጊዜዎች አብረን ስናሳልፍ ያሉብኝ ችግሮች በሙሉ ነበር የምረሳቸው። ያን ሁሉ ነገር አሳልፈን አብረን ስለመኖር በምናስብበት ታይም ላይ እሱ እንደቀላል ነገር እንለያይ አለ። አውቃለሁ ከእናቱ ትዕዛዝ ውጭ እንደማይሆን፣ ግን ያ ሁሉ ያሳለፍናቸው ነገሮች ለሱ እንደ ተራና እንደ ትንሽ ነገሮች ነበሩ። ለእኔ ግን ያቺ ቃል የተስፋዬ ሁሉ ማጨለሚያ ነበረች። ሄሎ። አቤት። ሶሲ? ማን ልበል? ሳሚ ነኝ፣ የሮቢ ጓደኛ። ሳሚ ሰላም ነህ? እግዚአብሔር ይመስገን። እንዴት ነሽ? አለሁ እግዚአብሔር ይመስገን። ሰሞኑን እኮ ሮቢን በተደጋጋሚ ብቻውን እያየሁት ነበር እና ምንድን ነው ሰላም አይደላችሁም? ሳሚ ሮቢ እኮ ሊያገባ ነው። ምን? አዎ ሮቢ ሊያገባ ነው። እንዴት ሆኖ? ማንም ነው የሚያገባው? አላውቅም። በቤተሰብ መጥቶኛል። አገባለሁ አለኝ እኮ። ከአንቺ ውጭ ነው የሚያገባው? አዎ ከኔ ውጭ። ሮቤል ከኔ ውጭ ሊያገባ ነው። ምን አይነት ጉድ ነው እንጂ! ኧረ አታልቅሽ እስኪ። ቆይ አታልቅሽ እስኪ። በነገሩን በትክክል አስረጂ። እንደዛ ስወደው እንደዛ ተስፋ ሳደርግ ዝም ብሎ አይቶኛል። ያንን ተስፋ ሰጥቶኝ እኔ ስለ ወደፊታችን ማሰብ ስጀምር እሱ ግን እንደቀላል ነገር መጥቶ ላገባ ነው አለ። አስገድዶት ነው ማለት ነው? ላገባ ነው አለ። በቃ እሺ፣ በቃ አታልቅሽ። እሺ አታልቅሽ። እኔ ላገባ ነው ሶሲ። ኧረ በማርያም አታልቅሽ። በቃ በቃ አታልቅሽ፣ አታልቅሽ። እኔ ውጪ ሮቤል ሊያገባ ነው። ሮቤል እያየሁት ያ ሁሉ ነገር እንደዘበት አልፎ ያገባ ነው። ተይ በቃ እሺ አታልቅሽ። እሱማ አያደርገውም። አታልቅሽ በቃ። በአካል መጥቼ ነው አደረገው። አንተን ማጣት እንደማልችል እናንተ መኖር እንደማልችል ነግሬ ነበር። ምን አድርጌ ነው? አትወደኝም ነበር እንዴ? የሁሉ ፍቅር ሁሉ ቀን የውሸት ነበር። ነግሬ ነበር።
ያላንተ መኖር አልችልም። አንተ እንደሌላ ማሰብ አልችልም። ህይወቴን ያላንተ መሳል አልችልም። ተስፋ ሰጠኸኝ። እኔ እና አንቺ አብረን መሆን አንችልም። አልችልም። እናቴ ይቅርታ አድርጊልኝ። አውቃለሁ ያለ አባት ነው ያሳደግሽኝ፣ ግን እኔ አልችልም። ጠንካራ ሆነሽ ያሳደገሽኝ እኔ ነገሮችን መቋቋም አልቻልኩም። አውቃለሁ እኮ ጠንካራ ሆነሽ ነው ያሳደግሽኝ፣ ግን እኔ ከዚህ በላይ በቃኝ። መሸከም አልችልማ። እናቴ መሸከም አልችልም። ይቅር በይኝ፣ ይቅር በይኝ እናቴ፣ እባክሽን ይቅር በይኝ። እኔ ስህተት አይደለም። ፈልገውሽ ነው አሳድገሽ አለምሽስ ጠብቂ አንገትሽን ላስደፋሽ ነው። ይቅር በይኝ። ታውቃለህ፣ አንተን ማጣት ለእኔ ከባድ ነገር ነው።
እናቴ